የተወሰነለትን ጊዜ ይጠብቃልና ስለ መጨረሻው ይናገራል እርሱ ግን አይዋሽም እግዚአብሔር የነገራችሁ ነገርና ያላችሁበት ሁኔታ ሁልጊዜ ውሸት ነው ይመስልም እግዚአብሔር ከእናንተ ከማህበረሰባችሁ ተነስቶ ስለማይናገር እግዚአብሔር ሊያደርግ ካለው ነገር ተነስቶ ስለሚናገር ምናልባት እዚህ ያላችሁበትን አካባቢ እግዚአብሔር ቢናገር አይደል ለቤተሰብ ለሆነ የሆነ አደርጋለሁ ቢል ሴንስ ሊሰጥ ይችላል አሁን እዚህ የተሰበሰብ ነው በምንም ነገር እኮ ማንተዋወቅ እግዚአብሔር ብቻ ነው ይህንን ያደረገው አይደል ልክ እንደዚህ እንዳልኳችሁ ከዛሬ የሆነም ዓመት በፊት እግዚአብሔር ፓስተሮንን ሲጠራው እኛን ሁሉ አይቷል ስለዚህ እያንዳንዳችን በስጋ ዝምድና አንገናኝም አ በሆነ በኢትዮጵያ የሆነ ነገር አንገናኝም የመስሪያ ቤት አንድነት የለንም የሆነ ነገር የለንም እግዚአብሔር ግን የሚያስቀምጠው መልእክት ምናልባት ከአምስት ዓመት በፊት ፓስተሩን ይህንን ነገር ለመቀበል እግዚአብሔር ሲናገረው ወይም ደግሞ የሆነ ሰውዬ የማያውቀው ነው እንጂ የሚያውቀው ሰውዬ እርግጠኛ ሆኖ አይናገርም ስለ ፓስተር አብሮ ያደገ ሰው ምናምን እንደዚህ ይሆናል ብሎ አይናገርም ዛሬ እያንዳንዳችሁ ውስጥ እግዚአብሔር እንደዚህ አይነት ነገር አለ የሚዋሽ እስኪመስል ድረስ የማይፈጸም እስከሚመስል ድረስ ሌላ ደግሞ ምን ወደ ስጋ እናስበውና ለማጠጋጋት ከዛሬ 3 ዓመት በኋላ ብለን ልናስብ እንችላል ነገር ግን አይዘገይም ያለው አሁን የሚሆን ነገር በአንቺ እድሜ አሁን በኛው ዕድሜ ውስጥ የሚሆን ነገር ስለዚህ ለእግዚአብሔር ራእይ ራሳችንን እናዘጋጅ እግዚአብሔር ለሚነግረን ነገር ጥቂት ለሚመስለው ነገር ከእኔና ከእናንተ ሁኔታ ጋር ለማሄድ ነገር የሚዘገይ ለሚመስል ነገር ራሳችሁን አዘጋጅታችኋል ወይ እግዚአብሔር ዛሬ በልባችን ላይ ያፈሰዋል ነገሩን ወደ እኛ ያመጠዋል እኛ የሚጠበቅብን እሺ ነገሩ ከእኛ ጋር እስካልተዋደ ድረስ ግን ወደዚህ መታዘዝ ውስጥ አንመጣም ምናልባት ዛሬ እንደዚህ ተነግሮላችሁ ወይም ደግሞ እንደዚህ አስባችሁም ላታውቁ ትችላላችሁ መንፈስ ቅዱስ ግን በመካከላችን አለ የእግዚአብሔር የሆነውን ነገር የምናውቅበት የመጀመሪያው መንገድ በመጸለይ ነው መጸለይ ማለት እግዚአብሔር የሚለንን ነገር ስንሰማ ማለት ነው መጽሐፍ ቅዱሳችን ትንቢተ ኤርሚያስ ትንቢተ ኤርሚያስ ምዕራፍ 3 ቅድም ከዛሬ ባለፈው ስናየው ኤርሚያስ ብላቲና ነኛል አለ አሁን ግን ብላቲናነቱ አልፎ ያስተምረናል በመታዘዙ ምክንያት ማለት ነው ቁጥር ሶስት ወደ እኔ ጩኽ እኔ የምመልስልሃለሁ አንተም የማታውቀውን ታላቅና የማይመረመር ነገር እገልጥልሃለሁ ብቻ አንተ ወደ እኔ ምን አድርግ ከዛ ኔ ስነግርህ ከሰፈር የሆነ ከአካባቢ ያለ ነገር አይደለም ከዚህ አይምሮ ጋር ማች የማያደርግ ነገር ነግረሃለ ስለዚህ ዛሬ እግዚአብሔር ተነስቶ የሚቀጥለውን የእግዚአብሔርን ነገር የምትሰራው አንተ የሚቀጥለው ምናልባት በባይብል ስኩል አስተማሪ ነሽ ሊልሽ ይችላል ስለዚህ እኔ ስንተኛ ክፍል ነኝ ምናምን እንዳትሉ ብዙ የታመሙ ሰዎችን የሞቱ ሰዎችን የምታስነሳ አንተነ? ነ አንቺነሽ ሊል ይችላል ለዚህን ያህል አልተዘጋጀም ብዙ ጊዜ እንዳል እንደተባባል ነው ከዚህ ቀደም ብዙ ትኩረት የምናደርገው ከኑሯችን ያለፈውን ነገር አይደለም አትሊስት እግዚአብሔር መጥቶ አብርሃም እንዳለው ተወውና እስማኤልን እንኳን ከባረክልኝ ይበቃኛል አረ አሁን ስለ ትውልድ በእኔና በእናንተ አልፎ እግዚአብሔር ህዝብን እንደሚገዛ ትውልድን እንደሚታደግ የኔና የእናንተ ገንዘብ ቤተ ክርስቲያንን እንደሚሰራ ሌሎቹን ድሃውን እንደሚያበላ የወደቀውን እንደሚያነሳ ያዘነውን እንደሚያጽናና እንደዚህ እናስባለን ይህንን በድሃ አገር ውስጥ ያለን እኔና እናምተ ዛሬ ተነስተን አንድ ሺህ ሰው በየቀኑ እንደምንመግብ ወይም ደግሞ የምግብ ተቋም ሰርተን የሆነ በቃ እግዚአብሔር ምናልባት እግዚአብሔር እንደዚህ ሲለን እኒና እናንተ ቁርስ በልተን ምሳላ እንደግም እንችላለን አጠግባለሁ ካለ ይሄ የእግዚአብሔር የልጅነት መብታችን ነው አረን ቤት ውስጥ እስካለን ድረስ መብላት መጥገብ እግዚአብሔር ግን ከአንተ እጅ እንጀራ ይቆረሳል ነው የሚል ለማ ለማታቀው ለአንድ ሰው አይደለም ለሺ ሰው ለእኔ ሽን ትሆናላችሁ ነው ስለዚህ ብቻ እስካሁን ካልገባን እግዚአብሔር በእኛ ሊሰራ ያለው ነገር ጥቂት ነገር ከመሰለን ዛሬ ወደ እግዚአብሔር እንጨዋለን አሁንም ያየነው በጣም ጥቂት ነገር ነው ሙሉ ፒክቸር ፒክቸሩ ይመጣል ለነገስታት የሚሆን ለምድር የሚሆን ድምፅ የኔና የናንተ የአንዳችን ቃል ምድርን መለወጥ እንደሚችል እንደዚህ እንደዚህ አይነት ነገሮች በቅርብ ጊዜ የሰማሁት ናይጄሪያ አገር ውስጥ ቤተክርስቲያን ኦዲት መደረግ አለባት የሚል አዋጅ ሲወጣ ደቪዲዮ የዶፖ የሚባሉ ታላቅ የእግዚአብሔር ሰው አሉ ወጡና በቴሌቪዥን ይህንን አዋጅ እስከ ነገ ድረስ እንዲሻራሉ ቤተ ክርስቲያን የክርስቶስ ነው እና የእርዳታ ምናምን ድርጅት አደለችም እስከ ዛሬም ድረስ ኦዲት አትደረግም ምክንያቱም ስራው መንፈሳዊ ስለዋል ከዚህ በኋላም አትደረግም አንድ የሳቸው ድምፅ ለሀገር የሆነ ደዛይል የኔና እናንተም እንደዚህ መጪው አለብን አሁን ይመስላል ቤተ ክርስቲያን የተናቀችበት የተዋረደችበት አይደል በኢትዮጵያ ላይ ግን የሚቀጥለው የኔና እናንተ ድምፅ ይገዛል ማንም ሰው በቤተ ክርስቲያን እንዳይናገር የሚል ኦርደር ከቤተ ክርስቲያን እናውጣል ያ ሰው አንቺ ልትኝ ትችላለሽ እኔ ሊሆን ይችላል ያው ምናልባት አንድ ነገር ተናገር አስር ሰው የማይሰማኝ ሰው እግዚአብሔር ግን የሚቀጥለው ነገር ለምድር እንድንናገር ነው እኔና እናንተ አንዳንድ አዋጆችን እንድናስቀይር ነገሮችን ወደ ጽድቅ እንድንለውጥ የተዛባውን ኢኮኖሚ እንድንመልስ ልክ እንደዛ እግዚአብሔር ሰው ነገ በሰማሪያ እንደዚህና እንደዚህ ይሆናል ብለን የሀገሪቷን ኢኮኖሚ ከታች ወደ ላይ የምንገለብጥ ሰዎች ለ። ራብን ምናልባት በአንድ ቃል ልናቆም እንችላለን ጦርነትን በአንድ ቃል ቤተ ክርስቲያን አዛለች እስኪባል ድረስ ከዛሬ በኋላ በምድራችን ሰላም እንጂ የእርስ በርስ ግጭት አይኖርም እስከምትል ድረስ እንደዚህ ድምፃችን መውጣት እኮ እግዚአብሔር እኮ ለእንደዚህ ነው ምናልባት ዛሬ ስንናገር ልጆቻችን ላይ ሰሙን ይችላሉ ያንን ሰው ግን እግዚአብሔር ይጠራና እኔ አሁን ስለ ልጆች አይደለም አንድ ቃል ምድርን ጸጥ የሚያደርግ የሚባርክ አብርሃም እንደዚያ አንተ የምትባርከውን ንባርካለ እኔና እናንተ የምንባርከውን ይባርካል እግዚአብሔር ግን ራሳችንን እንደዚህ አይተንዋል ወይ ራሳችንን ለእግዚአብሔር ሰተን አይተንዋል ወይ ወይስ አሁንም የላችሁ በእርግጥ አንነገር ልንገራችሁ ይሄ በምድር ላይ ያለው መባረክ ጥሩ ኑሮ መኖር ምናምን ይሆናል ጸልየንም ብለንም እግዚአብሔር ደና መልካም ዝናብን ያዘንባል ግን እግዚአብሔር ለጠራን ነገር ሳንኖር አረ ብቻችንን በልተን ብንሞት ምን ዋጋ ምን ተስፋ አሉ እንደነ ጳውሎስ እኮ መሆን አለብን ምን አለ ልሄድ ከጌታ ጋር ልኖር እናፍቃለ ግን አልሄድም አለ ማለት ከዚህ በላይ ብለስንግ የለም አይደል አልሄድም በዚህ ምድር ከእናንተ ጋር እኖራለሁ ምን ስታደርግ ቀና ከሌሊት እየሰበኩ መስበክ ብቻ አይደለም እየተወገሩ መከራን እየተቀበሉ ስለማ እሱም ማድኑ አልኩ በሱ ውስጥ እግዚአብሔር ያለውን ነገር እስኪጨርስ ድረስ ዛሬ እንደዚህ አይነት ራይ እግዚአብሔር ሊያስታጥቀን ይፈልጋል ከግል ራይ እንድንወጣ ይፈልጋል በቃ ከሰው ራይ ማለት የሰው በጣም ግልጽ ነው ቅድም እንደተናገርኩት ራስ ተኮር ነው ከኔ አልፎ ልጄ ከዛ አክስቴ ልጅ አጎቴ ልጅ አያቴ ምናምን እግዚአብሔር ግን ከዚህ ያወጠናል ምንም ከእናንተ ጋር ግንኙነት የሌለው የእናንተን ሀብት ይበላል በስጋ በምን ማትገናኙ አይደል ያለፈ የሚሆን ባለፈው የንትናን ትምህርት ቤት ጎብኝቼ ነበር የአንድሪው ማክን እና እንደ አጋጣሚ ወደ ካፌ ስንሄድ አንድ ሀበሻ እንደሆንን ስታቅ እኔ ልጋብዛችሁ ፕሊስ አለችን እና ምሳ እሷ ጋበዘችን እና ኢትዮጵያ አላቅም ግን አንድ የማስተምረው ልጅ እና ገንዘብ የምልክለት ኮምፓሽን ታውቃላችሁ አለችን እዛ ውስጥ እና ለሱ እዚህ ቦታ ላይ ቮለንቲር ሆኜ ሁለት ሁለት ሰዓት ሰራለሁ ለራሷ ለቤቷ ኪራይ ምናምን አይደለም በዘር በስጋ ማለት ነው በሃይማኖት በምን የማታቀው ጥቁር ነጪውን ነጭ የማታቀው ነገር ግን አንድ ልጅ ሁለት ሁለት ሰዓት ትሰራለች ኤክስትራ ታይም ማለት ነው እንደዚህ ነው በቃ መባረክ ማለት አረ እኔ ልጅ አክስቴ ልጅ ምናምን አይደለም ለማናውቀው ሰው በስጋ ብቻ ምድር ላይ ከረገጠ አበባ እንደሚለው ማንም ይሁን የኔና የእናንተ ነገር ይገባዋል እግዚአብሔር እኛን ታምኑ ነው በቃ እቺ ምድር ሊባርክ ያለው በእኔና በእናንተ ነው ስለዚህ እንደዚህ አይነት ሰው በዚህ ሌቭል የምናወራ ሰዎች ለትንሽ ነገር አናወራም። ስለዚህ ዛሬ እግዚአብሔር አንድ ነገር በእኔ ውስጥ አስቀምጧል ብላችሁ ምናልባት ዛሬ ግልጥ ያለ ነገር ላይኖር ይችላል እግዚአብሔር ይመስገን ግን እግዚአብሔር እንዳለው ብቻ ራእይን ከእግዚአብሔር እንደምንቀበል የተቀበልን ሰዎች ደግሞ ክሊር እንደሚሆን ከዛ እንደማይዘገይ በቅርብ እንደሚፈጸም በእምነት ነገሩን እንደምንይዘው እርግጠኛ ነው እግዚአብሔር እንደዚህ ነው የሚናገረው ስለዚህ ይህን ነገር ለማወቅ ምን ወደ እኔ ይጩ እኔም መልስላ ማታቀውን የማይመረመር ከአእምሮ ጋር የማሄድን ነገር እገልጥልሃለሁ አሳውቀሃለሁ ከዚህ ዛሬ ለቤተ ክርስቲያን ለራሳችን ያለፈ ነገር በቤተ ክርስቲያን ውስጥ ምንድን ያለኝ ኮሚትመንቴ ምንድን ነው ምንድ ራሴን ኮሚትድ ማድረግ ያለብኝ ምንድን ነው ኮንትሪቢዩት የማደርገው እግዚአብሔር በዚህ ውስጥ ከዚህ ተነስቶ ሊሰራ ያለው ነገር ምንድን ነው እኔ ያለው እነዚህን ክፍተቶች እንዴት ይፈጠራሉ ካልገባን እንጸልያለ መንፈስ ቅዱስ ደግሞ ታማኝ ነው እኔ ብቻ አንተ ጩ ለመጩ አብቃ መልሱ ኔ ጋር አንድ ምሳሌ ብቻ እኔና ስለ ኢየሱስ ኢየሱስ ያደረገውን ሁሉ ያደረገው ከራሱ ተነስተ አይደለም ልክ አሁን ለምሳሌ ማርያም የተነገራት ነገር አንድ ነው ከአንቺ የሚገኘው ህዝቡን ከአጢአታቸው ያድናቸዋል ስለዚህ ሚሽን ያለበት ሰው ነው የምትወልጁ ልጅ የሆነ ከነ እንደነ ይሁዳ ምናምን አይነት አደለም ይሄ ተልኮ ያለው ነው ኢየሱስ መጣና ስለ ተልኮ ሲናገር መጀመሪያ የጌታ መንፈስ በእኔ ላይ ነዋል ለእውሮች ያቹ ስለሌላው ነው የሚያወራው ለአንካሶች ሁሉን ነገር ቀይር ዘንድ የተወደደችውን የጌታን ቀን ሰብክ ዘንድ ልኮኛል ከዛ ሄድና እኔ የህይወት ውሃ ነኝ አለ ከዛስ ምን ያደረጋል አለ እኔም ስጠው የሚጠጣ ይረካል ስለዚህ ውሃነቴ ለማን ነው አለ ለእናንተ እርካታ ነው አለ እኔ አለም ብርሃን ወደዚህ ምድር መጥቻለሁ አለ ለምን ማንም በእኔ የሚያምን በጨለማ እንዳይኖር አንድም ነገር የኢየሱስን አገልግሎት የኢየሱስን ተልኮዩ ከራሱ ያለፈ ነገር እሞት አለው አለ እናንተ ህይወት እንድትሆነዋል ህይወት እንዲሆንላችሁ እኔ በመስቀል ላይ እርግማኖን አለው እናንተ ምን እንድትሆኑ የእግዚአብሔር በረከት እንድትሆኑ እኔ የሁላችሁን አጢአት ወስዳለው እናንተ ምን የእግዚአብሔር ጽድቅ ትባላላችሁ ማለት እያንዳንዱን ነገር ለአንድ ሰው ለትውልድ የሚሆን ነገር ነው ከራሱ አንጻር አይደለም ከኔና ከእናንተ አንጻር ነው ያደረገውን ሁሉ ያደረገው ለዚህ ነው አይኑን ይከፍትና እንዴት ነው ምናምን ሲል በቃ ለማን እንዳትናገር አንተ ብቻ እንጆ ያደርግ በዚህ በረከት አንተ ተባረክ አንተ ተመላለስ ህዝቡ ተራበ አረ መራበ አ መብላት አለባቸው ሁል ጊዜ ትውልድን የያዘ አገልግሎት ትውልድን የያዘ ቪዥን የሚያደርገውን ነገር ሁሉ የሚያደርገው ከራሱ አልፎ ለሰዎች እንዲሆን ነው ዛሬ እኔና እናንተስ በማይከፈለን ነገር የምንሰራበት ነገር እግዚአብሔር ሁሉ ነገር በኮስት ሳናስብ አንዳንድ ቦታ ላይ ስም ሳይሰጠን አንዳንድ ቦታ ላይ መልካም እያደረግን እየተገፋን ብቻ ምንም ነገር ይሁን የእግዚአብሔርን ነገር ለመስራት ከእግዚአብሔር ዘንድ ራይን ይቀበላሉ ራይን ደግሞ በትክክል እንዳይ አጥርቼ እንዳይ የጀመርኩትን ነገር እስከ ፍጻሜ እንደሚጨርስ እንደዚህ አይነት እይታ ሰዋዊ ሳይሆን እግዚአብሔራዊ እይታ ትንሽ ነገር ስንነካኮ በቃ የምናግሮ ምርሞ ጥለን የምንሄደው ለምንድን ነው ከእኛ ነገሮችን ስለምናገናኙ እግዚአብሔር ግን ከእኛ ጋር ያልተገናኘ አይደል ደሞ ሳይከፈለን እንድናገለግል ማን ሰው እንዲበላ ሰው ብርሃን እንዲሆንለት ሰው ውሃውን እንዲጠጣ ጠጥቶ ምን እንዲያደረግ እንዲረካ ብንገፋ የማንወድቅበት ምክንያት ለምንድን ነው በእኛ ውስጥ ያለው የዓለም የማዳን ፕሮጀክት ነው ስለዚህ ዛሬ እንጸልያለን ባለንበት እንጸልያለን አሌሉያ አሜን ብሏል ፍሬዝጋድ አሜን